ዳዊትን ያክል ቅዱስ ንጉስ ዘር እንደልብ ያለው እንድናዋርደው አይደል? ኢትዮጵያን በመጀመሪያ ደረጃ የዳዊት ልጆች በምን ይሉ በስጋም በንቆጥር የታወቀ ነው። ዳዊት ሰሎሞንን ይወልዳል፣ ሰሎሞን ምን ይልከን ይወልዳል። እንግዲህ ከምን ይልቅ ቀዳማ ያልተወለደ ሰው በአራቱም ኢትዮጵያ ካለ ዛሬ ዳዊትን ከመሆነ ስለመሆን ከመሰባችን በፊት ነገም ይመጣው ትውልድ ዳዊትን እንዲሆን ብንሰራ ጥሩ ነው። አንድ ዳዊት እስራኤልን ታደገ ወንጭ እንዴት ዳዊት በጣም ክፋት አብስታ ጎልያድን በጎልያድነቱ ከፈራና በጣም ትልቅ ችግር። ዛሬ ጎልያዶቻችን ብዙ ናቸው፣ ግን በእግዚአብሔር ፊት ኢምንት ናቸው። አሁን ጎልያድን ያን የሚያክል ሰው እንኳን ጠጠር እንጃ መድፍም ላይ የሚጥለው አይመስልም። ፍትህ አስፈላጊ ነገር ዝም ብሎ ይህን ሲመታኝ ስጥ ብሎ መመጻደቁ አስፈላጊ ነው። እዛ ማዶ ጎጆ ቤት ሲቃጠል ካየህ እዛ ሂደህ ማጥፋት አለብህ። እዚሁን አጠብቀው የራስ መቃጠል ጀምር በኋላ ጎልያድ እኛ የምንተርከው እግዚአብሔርም እንዲህ ጻፍ ያደረገ ቅዱስ ጳውሎስ እንዳለ ሁሉ ዘተጽፈ ለተግዛጽ ሲያነ ተጽፈ ለእኛ ነው ተጻፈ ነገር ሁሉ እንድንማርበት። እያንዳንዷ የታሪክ ዘለ መጽሐፍ ቅዱስ የቅዱስ ዳዊት ድሉን ብቻ አይደለም የጻፈው፣ በኦሮዮ ሚስት ምክንያት የደረሰውንም ፈተና የሰራውንም ኃጢአት ጽፎልናል። ዳዊትን ያክል ቅዱስ ንጉስ እግዚአብሔር እንደ ልብ ያለው እንድናዋርደው አይደለም እንድንማር እሱ ካለበት ደረጃ መድረስ ባይቻልም እንኳ ቢያንስ በመሪነት በአባትነት በአስተማሪነት ደረጃ ያለ ሰው እንዲጠነቀቅ እንዲያል። ይሄ የወንጭፍ ታሪክም ይሄ ዳዊትና የጎልያድ ታሪክም የተቀመጠ ትምህርት ነው። እኔ ከሁሉ በሚቀድም ኢትዮጵያን በመጀመሪያ ደረጃ የዳዊት ልጆች በምን ቢሉ በስጋም በንቆጥር የታወቀ ነው። ዳዊት ሰሎሞንን ይወልዳል፣ ሰሎሞን ምን ይልክን ይወልዳል። እንግዲህ ከምን ይልቅ ቀዳማ ያልተወለደ ሰው በአራቱም የኢትዮጵያ ክፍል የስጋ ግን የስጋ ተዘምዶ ያኮራል። ለምን ጌታ ተናግሯል፣ የአብርሃም ልጆች ብትሆኑ ሶበሰው ወደ አብርሃም አንተሙ ግብረ አብርሃም ገብር ነው። የአብርሃም ልጅ ብትሆኑ የአብርሃምን ስራ በሰራ የአብርሃም ልጆች ናችሁ ብሎ እግዚአብሔር አራራላቸው ሲሆን ነው የጣላቸው አይሁድ። ስለዚህ የስጋ ትውልዱ አያኮራልም ብዙ አለ። በመንፈስ ግን አባታችን፣ ምክንያቱም ኢየሱስ ክርስቶስ የዳዊት አባት ምክንያቱስ ወንጌላዊ ቅዱስ ማቴዎስ የመጀመሪያው የሐዲስ ኪዳን የመጀመሪያው ክፍል ወልደ ዳዊት ነው፣ ጌታ የዳዊት ነው። በዚያ በማቴዎስ ወንጌል ምዕራፍ 9 በማርቆስ ወንጌል ስንመለከተው አይነ ስውር ሲያገኙት ወልደ ዳዊት ተሳለ የዳዊት ልጅ ያለ እና እንድናውቀው የሚያስፈልገው ነገር ኢየሱስ ክርስቶስ የዳዊት ፈጣሪ የዳዊት አምላክ ነው። እኛ ማምላክ እግዚአብሔር የዳዊት አምላክ ነው። ኢየሱስ ክርስቶስ ራሱ እግዚአብሔር ነው። ወሳኙ ነገር ከቅዱስ ዳዊት ህይወት ውስጥ የምንመለከታቸው ነገሮች አሉ። አሁንም ምን ያደራ ምለው ዛሬ ዳዊትን ከመሆነ ስለመሆን ከመሰባችን በፊት ነገም ይመጣው ትውልድ ዳዊትን እንዲሆን ብንሰራ ጥሩ ነው። ከፍጥረታት እንደ አይጥ ያገኙት ሁሉ ማውደም፣ አይጥ ለራሷ ጥቅም ብቻ ላይ ያገኘችው ነገር ጥሩ ሳን እንዳያድግባት ሁሉ ያገኘችው ሁሉ ታጠፋለች። ያገኘው ሁሉ የሚያጠፋ ሴት አይመርጥ ህፃን አይመርጥ። እንግዲህ ገሎ አስከሬን ከመድፈር በላይ ምን አጸያፊ ነገር አለ? አስከሬን ምን ብሎ አስገድዶ ይደፍራል? ምን ስሜት ሰጥቶት? ለጾታዊ ግንኙነት እኮ የሰው ልጅ የተፈጥሮ ሙቀት ያስፈልገዋል እኮ ያይበልበት ሰው እንዴት ሲንሳው ይመገባል? እዚህ ደረጃ ኢትዮጵያ ውስጥ እኮ በዓለም ዲዮቅልጥያኖስ ያላደረገው ነገር እኮ ለኛ ገለኝ። ከዚህ በላይ ጎልያዶችን የት እናመጣቸው? ለጎልያድ ብቸኛ መድኃኒቱ ዳዊት። ስለዚህ የመጀመሪያው መፍትሄ ቢያንስ ዳዊቶችን የመፍጠር ስራ ከታች ህጻናት ቅድም ያለው ዘመን አራይ እግዚአብሔር ያላቸው እሴያዊ የሆኑ የእሴ ልጆች የሆኑ ዳዊቶች ግን ያስከሚደርስ ድረስ ደግሞ መጥፋታቸው። ስለዚህ ለጊዜው አሁንም ከመካከላችን ዳዊቶች ያስፈልግ አንድ ዳዊት ብቻ ላይሆን ይችላል። 60 ሚሊዮን ኦርቶዶክስ ያለ 117 ሚሊዮን ኢትዮጵያ ከዚህ መካከል ብዙ ሚሊዮን ዳዊት ፈልጎ ማግኘት አይቻልም። አንድ ዳዊት እስራኤልን ታደገ ወንጭ እንዴት ዳዊት ዳዊትን ማግኛ አንዱ መንገዱ ቅዱስ ዳዊት እግዚአብሔር ቅዱስ ዳዊትን ለእስራኤል የሰጣቸው ይወዳቸው ሲጣላቸው ቀን ማሳኦል የሚሰጣቸው። ስለዚህ ዳዊትን እንዲሰጠን
ዳዊት እንዲሰጠን ማለት ከሰማይ ሊያዘንበው ወይ ሆኖ ቦታ ላይ መጣው እንደሞ ቴዎድሮስ የሚባል መጥቶ ያድነናል ምናምን እንደሚሉ ህልመኞች አሉ። እግረ መንገዱን በጣም በዚህ ዘመን ጎልያድን እንዳንታገል ትልቅ ፈተና የሆነብን ሰውን በዚህ ዘመን የኢትዮጵያ ትንሣኤ ይሆናል እንትና የሚባል መሪ ችግር የለውም። እኛ ቴዎድሮስ የሚባል መሪ መጥቶ ካዳነ ምን ከፋል? ሃይማኖታችን የሚጠብቅ ሀገራችን የሚጠብቅ ወገኖቻችን የሚጠብቅልን ከሆነ ምን ከፋል? ይምጣል፣ በደስታ እንቀበላል። ይመጣል ብለን ግን አፋችን ክፍት ነው አንጠብቅ። እግዚአብሔርን አላስተማረ እግዚአብሔር እንዲህ አላስተ እንዲህ የሚያስተምሩን መጽሐፍት ከመጣ ስዩ እንቀበላል። ነገር ግን እኛ የምናምነው መከራዋን የሚያበላት ሰጥ እግዚአብሔር ለምን ዳዊትን እንዲሰጠን አይነት ሰውነት ልን ማለት በጣም ክፋት አብዝተል። ስለዚህ የመጀመሪያው ትልቁ ነገር መታወቅ ያለበት ነገር ዳዊቶችን እንፍጠር ብቻ ሳይሆን ከኛ መካከል እኛ ራሳችን ማን ከለከለ? ዳዊትን መምሰል ማን ከለከለ? ቅዱስ ዳዊት ምን አይነት ሰው? ቢያንስ ቅዱስ ዳዊት ላይ መመልከት ነው። ዳዊትን መምሰል እንደምቻል መጀመሪያ አንድ ጥቅስ ከመጽሐፍ ላምጣ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ ተመሰሉ ኪያ በከማነት የሚሰሉ ለክርስቶስ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ ብሏል። ቅዱስ ጳውሎስ መምሰል ይቻላል? ተከለከለ ነገር አለ? እግዚአብሔር ጌታ እኔን ምሰሉ አለ፣ ቅዱሳን ደግሞ እኛን ምሰሉ አለ። ቅዱስ ዳዊትን መምሰል ይቻላል? ታዲያ ቅዱስ ዳዊት ሰብእና እንዴት አይነት ነው? ቅዱስ ዳዊት በጣም ኃይለኛ ግን በጣም ትሁት፣ በሀገሩ በሃይማኖቱ ለመጡበት እስከ ዳር ድረስ አይመለስም። በጣም ቆራጥ ወይም በጥሩ አማርኛ ጨካኝ ነው። በዛው ልክ ደግሞ እርሩህ አልቃሽ ነው። ቅዱስ ዳዊት ይሄን እንዴት ሆነ? ቅድም ያልኳችሁ ነገር አስተዳደጉ ላይ ተጣሞ ያደገ ነገር ቢኖረንም እንኳን እኛ በቀላሉ የመጀመሪያው ነገር ቅዱስ ዳዊት የዚህ ሁሉ መሰረቱ እግዚአብሔር ከሱ ጋር ነው። እግዚአብሔር ከኛ ጋር እንዲሆን እናደርግ። እግዚአብሔር ከኛ ጋር ከሆነ ደጋግመን ተናግረናል፣ እግዚአብሔር ከኛ ጋር ከሆነ እናሸንፋለን። ማንም ጠላት ስለዚህ ዳዊት ስጋዊ አቅም አለው፣ መንፈሳዊ አቅም አለው። መንፈሳዊ ይቀድማል። የእግዚአብሔር ንጉስ ነው፣ መሪ ነው። ለጸሎት ጊዜ የለኝም አይ በምን ታውቋል? መዝሙረ ዳዊት ምዕራፍ 34 ቁጥር 1 ላይ ተባርኮ ለእግዚአብሔር በኩል ጊዜ 24 ሰዓት እግዚአብሔርን አመሰግነዋል። ወዘልፈት ጦርነት ላይ ሆኖ እጁ እየተዋጋ ሰልፍ እየመራ በልቡ ከእግዚአብሔር ጋር ይቻላል። ጦረኛ ነኝ ብሎ ከጸሎት አይከለከልም። ጸሎተኛ ነኝ ብሎ ከጦር አይከለከልም። ሁሉንም ያዝ ጥሩ ነው። ዳዊት ሰልፈኛ ነው። እንዴት ፈረስ ላይ መቀመጥ፣ እንዴት መጋለብ እንዳለበት፣ እንዴት ጦር መወርወር እንዳለበት፣ እንዴት በጋሻ መመከት እንዳለበት፣ እንዴት በሰይፍ ማጥቃት እንዳለበት ያውቃል። ይህ እኮ ኃጢአት አይደል? ሰው ውትድርና ማወቅ ኃጢአት ነው እንዴ? ራስን መከላከል ማወቅ ኃጢአት ነው አይደል? ነው እንዴ? ሀገር ታዲያ ዛሬ የመጣችው በዚህ በተመጻዳቂው ትውልድ እኮ አይደል? ይሄ ተመጻዳቂ ትውልድ አይደል? ወሬ ብቻ ወሬ አይደለም። ስጋውንም አቅም ያዘው። ቅዱስ ዳዊት ሀብት ነበረው። ሀብቱን ምንድን ነው የሚያደርግበት? ቅዱስ ዳዊት የዕለት ተዕለት ስራዎች ከሚባሉት አንዱ ነዳያንን ማብላት። ሰራዊቱን ያደራጃል፣ የነቢጤዎችን ይጋብዛል፣ ለእግዚአብሔር መስዋዕት ያቀርባል። ለእግዚአብሔር የሚሆነውን ለእግዚአብሔር ይሰጣል፣ ለቤተ ለነዳያን የሚሆነው ለነዳያን ይሰጣል። ጦር የሚያደራጅበትን ጦር ያደራጅበታል፣ ለህዝቡ የሚጋብዘው ለህዝቡ ይጋብዘዋል፣ ግብር ሲያገባ ግብር ያገባል። ስለዚህ ፋይናንሻሊ ወይም ኢኮኖሚካሊ ወይም በገንዘብ ደረጃም ዳዊት ላህል ነበር። እስራኤልን ሀብታም እንድትሆን አድርጓታል። በስጋዊ ደረጃ ኃይለኛ የጦር መሪ አዋጊ፣ ራሱን ተዋጊ። ምክንያቱም ሀብተ መዊ ድል የመንሳት ሀብተ ኃይል የጉልበት አቅም እና እንደ ቅዱስ ዳዊት በአንድ ጎኑ እግዚአብሔርን መያዝ፣ በአንድ ጎኑ ደግሞ እግዚአብሔር እኮ ሁሉን ስራ እሱ አይሰራም፣ ለእኛ የሰጠን ስራ አለ። እኔ አንዳንድ ጊዜ በዚህ ዘመን ኢትዮጵያውያን ስንመለከተው እግዚአብሔር ያውቃል፣ ሁሉም ሰው እግዚአብሔር ያውቃል፣ እሱማ ያውቃል። አንዳንድ ሰው የሚመስለኝ የቀረን ነገር እንደ ቅንጦት ልጆች ፊታችን የቀረበውን ተፈትፍቶ የቀረበ እንጀራ እግዚአብሔር መጥቶ ያጉርሰኝ ማለት ሁሉ የቀረ። አንድ የሚገርመኝ ታሪክ አለ። አንድ ድሀ ሰው እግዚአብሔር ሀብታም አድርገኝ ገንዘብ ስጥ እያለ ይለምነዋል። እና አንድ ቀን ሲያልፍ ዛፍ ላይ አንድ እውር ቁራ አይነ ስውር ቁራ ያያል። እና አይን ያለው አይን የሌለውን ሲመግቦ እውር ቁራ የምትመግብ አንተ እንዴት ለኔ እያለ ጊዜና አይቻለሁ አይቻለሁ ይላል። እግዚአብሔርን እውር ቁራ ስትመግብ አይቻለሁ እና ሁል ጊዜ ለምነዋል። እግዚአብሔር ይሰጠው
እና ታሪክ በጣም ሰፊ ነው። ሁለት እንደማማሾች ከሆነታ ወርቅ ይዘው መጣው መስማማት ሲያቀታቸው ቀበሩት። ቀብረውት ሲሄዱ አንደኛው በተንኮል ልቀብረው ያለው ያኛው ሲሄድ ይዞት ተመልሶ ሲያልፍ በዛ ሰውር ነው እና ያ ሰው ለእግዚአብሔር ነው አይቻለሁ አይቻለሁ እያለ ይጮሃል። ያኛው ሰው ለሱ መስሎት ወርቁ ነገሩ ላይ በጣም እግዚአብሔር ሰጠው ማለት ነው። ልመናውን ሰማ። ሚስቱ ከፈት አድርጋ ብትይ ወርቅ ቀበራቸው ይለሱ ጫረናይት ታጭ አፍሰን እናስገባሰ ነው አይሆንም ራሱ እንዳመጣው ራሱ ይስከ ያውንም ይባላል ተመጻዳቂ ነው። በአድዋ ጦርነት እኮ ሰልፊ እግዚአብሔር ነው አይደል? የተዋጎ ግን ነባልቻምባ ነው ስለ ነፍት አብራራት አፍተ ጊዮርጊስ ድነግዴ እነ ሌላ ሌላ ውስጥ ድል ይትገኝ ከዛ ተው ያለችው ብሎ ዘጋው። ጧት ቢከፍት አንድ ሌላ ደግሞ ሚለምን ዳ ነበር ዳው በዚያ ሲያልፋ ግን አመሰግናለሁ ብሎ አፍሶ ይሄድ እና ከኛ የሚጠበቀውን ነገር ለመወጣት በስጋውም ደረጃ በቆ አና ይሆንልን እኮ በአግራችን ደረጃ በኢኮኖሚ ደረጃ ተበልተን ይለ እንደ ሀገርም ወድቀናል እንደ ኦርቶዶክሳንም ወድቀናል። መሰራት አለበት ግን እግዚአብሔርን ሳንረስ አንዳንድ ሰዎች አሉ ክርስቲያኑ ነው ወደ ገንዘቡ ብቻ አይደለም እሱማ ገደል እሱማ ጋለንታው ለእግዚአብሔርና ለቤተክርስቲያን ዓላማ ስለያዝ ነውና እንደኔ የሚታይ ትልቁ ነገር ዳዊቶችን መፍጠር ዳዊቶችን ሆኖ መገኘት ነው። እግረ መንገዱን ግን ማየት ያለብን ነገር ሁለት ማጠቃለያ አንደኛ ጎልያድን በጎልያድነቱ ከፈራነው በጣም ትልቅ ችግር። ዛሬ ጎልያዶቻችን ብዙ ናቸው ግን በእግዚአብሔር ፊት ኢምንት ናቸው። አሁን ጎልያድን ያን የሚያክል ሰው እንኳን ጠጠር እንጃ መድፍም ላይ የሚጥለው አይመስልም ጠጠር ጥሎት ለምን እግዚአብሔር ያለበት ጠጠር ነው። እግዚአብሔር ከኛ ጋር ካለ ማን ያስፈራ? ስለዚህ ፍራት ልባው ልቆምጣል። አሁን ብዙ ጊዜ በፖለቲካ ይባላል በዚህ ሱዳን አለች በዚህ በሰሜኑም ኤርትራ ወዳጅቱን ጠላት ሌላ ጊዜ እንዳያለን እንደ ወዳጅ የኤርትራን ሰራዊት መቼም ቢሆን እንደ ወዳጅ የሚእብድ ካልሆነ በቀር እኔ በግልጽ እናገር ከተባለ ይታወቃል። በምስራቁ የአረብ ሰራዊት ቀይ ባህር ላይ ምን አሰልፎ እንደሚጠብቀና ቃል በዚህ በምዕራብ ሱዳን በዛ ሶማሌ በዛ በጅቡቲ በዛ በሶማሊላንድ ጠቅላላ ጠላት ከቦናል። ይሄ እንግዲህ ከውጭ አለው የሀገር ውስጥንም እናቀው ሀገር ማውደም የሚፈልግ ሀገር ውስጥ ያለው ኃይል ይታወቃል። ይሄ ሁሉ ግን ጠጠር የሚጥለው ግን ከእግዚአብሔር ጋር ነው የሚያቀርበው። እሱን ማስተዋል ይቀርና መቼም ቢሆን አንደኛው መርሳት የሌለብን ነገር ጎልያድን መፍራት የለብንም። ጎልያድን መፍራት የለብንም ስንል ግን ማስተዋል ያለብን ሌላኛው ነገር አንዳንድ ሰዎች አለመፍራትን የሚሰጡት ትርጉም ያስገርመኝ። አለመፍራት ማለት ደረት መንፋት ማለት አይደል? አለመፍራት ማለት እግዚአብሔር ድል ይነሳዋል ለዛ ስለ ደግሞ ከነ የሚጠበቀው ነገር እወጣለሁ ይሄን ለማድረግ አፈራ ማለት ነው እንጂ በጉልበት መመካታል ማንንም በጉልበት አድዋ ላይ አባቶቻችን በክንዳቸው አይደለም ጣሊያን እንደለ ይነሱት አምነው ከነሱ የሚጠበቀው ነገር ተዋግተው ሲዋጉ ግን የተዋጉ እነሱ ያሸነፈ ጊዜ ድል ይዘ ስለዚህ ወለ ያደረገ። ሁለተኛ ነገር ምን ጊዜ ዳዊት ያለ በትርና ያለ ወንጭፍ አልሄደም። የእግዚአብሔር ሰው ነው አስፈልገኝ ወንጭፍ ሰው እንደማይገድል ይታወቃል። ግን ለምንድን ነው በትር ወንጭፍ ቅድም አይተናል? ጠላቶቻችን ጋር ስንሳለፍ ጊዜም ቢሆን ቅድም ያየናቸውን አራት ነገሮች ወንጭፍና በትር ብለን ያየናቸው በተለይ ወንጭፍ ላይ ያየናቸው አራት ነገሮችን አስተውለን ይዘናልና እንችላለን ብለን እናስብ። ይሄ ተራ መፈክር አለም እዚህ በስፖርቱ እንደምናየው ይቻላል ሳይሆን ይቻላል ቃሉ የመጽሐፍ ቅዱስ ነው። ይትካል ቃል ይትካል ማን የተናገረው? ጌታ ራሱ የት ወንጌል ምን ሲል ሁሉ ይትካል ለዚህ አለ ለሚያምን ሁሉ ይቻላል። ጎልያድን ማሸነፍ ይቻላል ግን ጎልያድን ለማሸነፍ ዳዊት አንፍራ። ፍርሃታችን እግዚአብሔር ላይ ነው ሰው ላይ አይሆን። እግዚአብሔርን ይዘን ዳዊትን መስለን ሀገራችን ከጎልያዶች ማዳን እንችላለን። ካልሆነ ግን ኢሎፍላውያን በዳዊት ምክንያት ሳያጥፋት ቢቀሩም ኋላ ግን እስራኤል ከክርስቶስ ልደት 70 ዘመን በኋላ ከክርስቶስ እርገት 36 ዓመት በኋላ ያቺ ታላቂቱ እግዚአብሔር ሀገር እስራኤል መጥፋት ብቻ ከካርታ ተፈቀደች። 1900 ዓመት ያ ታሪክ እንዳይመጣብን በጣም መጠንቀቅ